بتاريخ كل من يمر عجزي بدوزر بقف جملة يتكبروا يا أمارة أمارين يقوان قاتنا جارش ولا جا كبابي نبرو زم الآن بنا أما كان يوم أفريج متلون زيجا كريلا كلر بتتألم أمارة أمارة من دونه بلا بتلو ينفت أنيانو إلى هل تمكت أنيانو تبي تنيانو إبري تنيانو يالا بس يا ألو تاو ينتن مي جلسوا جن رياليتي ونزانو رياليتي ولا بالله هني تاجن منجست مراسو إذا أنت مست سرقة با كذا وتو ما سرقش بس يا مستعمل خصوص لازم نحسب المياه قرار بنقدر عندم نقدر تسرت على يلا إيه بما يصير ربتوني تعلو متبقى عنشل the same thing يارك يتلا يلو تنتبقى عنشل بيجي بوتاو سفاه على دقاف ندالا شونو ميتا سبونا كتموشن مسكو تاتو يعني من الريزيستانس يعني من تقدر داري هاي اللي موجود زي تاني ميلو تيجي مياه ساي هم دلهم قدي هزبو green light عند سات وهم كقولنا شون دك أمانو سون دي هانس نقدر بمنو بس كذي بمنجست النار بندن زي هانس أكلات مكاكل دردر مكايلو بيت أنت وميفلق نجارو هزبو لو تبتر على بيت مدرك لي عند سو بكيلنا يهزبو مسألة هاي في اللاجوت يمينا كان نقدر ينقر أنا بهذه كأ بس أنا صار هيك أنا نقدر هزبو كيسوس كتيرة قلنا يا بزوج زي ماسكت أنا إيشلو بندن هانس نقدر وشيء تبيني ولو توش تفلاقي متيت مثلا مثلا يم يا أمارة كل الانكسكاسي يدرج يالو فانو بإرترا منجس يدق فالي من نجر إنسان مالن جم جم توجنا يم ريت يا إرترا منجس فانو نيم دق فلاقو تبينو رويش تقرأي لا يالو إنترس لما استبك هو هذا يج أمارة أمارة كل اللي يالو إنترس بم لاستبك إميشل ما استبك أنا بربت بتسجلنا بتفلقو فترة سلال هيدا إيه كيف كان هزبي مرت؟ إني هزبي لمن هال جزي لمن هال مرز نتى قال لي الناس تقريبا لمن هال جزينه يطلع عشان تسيم مجبينه أماراوس أوروموس ليلاوس يا لما تعرفون تاريخ عشان نقول حسب عشان إن كم جلس عشان بفي تجاه عشان ما ميكان بس ليه بوليتيك نيوش عشان بوليتيك نيوش عشان بزيه تطلع من عشان يا ماروت إيه كي يبري تيتبيت ويميتم كتارلا إثيوبيا تنور لهم تككلني أنا بتأم تفلاقي إياكين إثيوبيا الناس كدب ولكن ما برهن من نوره إثيوبيا الناس كدب من يميل فلسفنا وعمارة وجا بزوج زي مين سوار ركوا عمارة بتاريخه لما جمر زي برتي أنا سواه إنه يطول مسار أنا سوا زميل لما نسوي موتة ما كلا كاس لما يموت لما ما كلا كاس لما بوست نتني تمدل بعدهم كفتني على سيمنت يالله بيهراوي دل نتني ما استبق كوجه أنا توشجار يمكّد هذا النجيو واستشجروه شو استي هذا سيما قرمنو ليلة بتم كاتو يعني نانو تادر تلك هي وتفعلوا له. سلام الناتينا بيال لاتشو بيت يالم دارتشا يون اللاتشو يتودداتشو ياندافتا بيتساوج كا اندافتا ودن نانتا يمي درسو اندافتا وكزيجي تاچن انهو تجمروان بزاريو يه اندافتا وكزيجي تاچن غار كا اوهاد بينيام غار كويتا نادر غالن بوكتاوي سامونينيا هاگراوي قدوش لاي كويتا يمن نادر جيونال ندول جيزيوننا اندتلم مدو اسكا زيجي تاچن فسامي درس عبرونا تاچون داير ليين انت ايي قالن سلم مستون حساب استيتم اجيگارگن نامسجن قالن اوهاد كوان دانا مدا ከሰሞኑ እንግዲህ ባለፉት አንድ ሳምንታት በኢትዮጵያ ፖለቲካ ውስጥ በርካታ ነገሮች ተነስተዋል። በዋናነት ግን ትልቅ አጀንዳ የነበረው በተለይም ካለፈው ሳምንት ጀምሮ የተባባሰው የአማራ ክልል ክራይሲስን አስመልክቶ ሐሳቦችን እንለዋወጣለን። በዋናነትም እዚህ ላይ ያተኩረን እንድንወያይ ይፈልጋሉ። ምክንያቱም አሁን በአገሪቱ ያለ ትልቅ አጀንዳ የሚባለው እርሱ ነውና እንጅግም አሳሳቢም ስለሆነ እሱ ላይ ቆይታ እናደርጋለን። ወአድ በተለይም ካለፈው መጋቢት መጨረሻና ሚያዝያ ወር መጀመሪያ አንስቶ የአማራ ልዩ ኃይል ይፈርሳል መባሉን ተከትሎ ተቃውሞች ሲሰሙ ነበር። እነዛ ተቃውሞች አድገው ወደ ግጭቶች አድገዋልና አሁን ላይ ክልሉ ወደ ቀውስ እየተንደረደረ ነው ያለውና አስቸኳይ ጊዜ አዋጅ ታውጆ መንግስት እርምጃ መውሰድ ጀምሯል ካለ በኋላ ደግሞ ክራይሲሱ እጅግ ተባብሷልና እንዴ ለመንደርደሪያ ያህል የአማራ ክልል ክራይሲስ እዚህ ደረጃ የደረሰበትን መልክና መንገድ እስቲ
እናንሳና ከዛ እንጀምር። በጣም ጥሩ ያው እንግዲህ ታሪካዊ ዳራው በ የትግራይ ጦርነት በፕሪቶሪያው ስምምነት መሰረት ከቆመ በኋላ ምንድነው ይባላል ይሄ የ violence monopoly monopoly of violence ባማን እንዴት እንደምንገልጸው አላውቅም የ መሳሪያ የመጠቀም ስልጣን የመንግስት ነው የትም ሀገር እንደዚህ ነውና ያ እንትን መንግስት አማራ ክልል ውስጥ ያሉ የተለያዩ ታጣቂ ኃይሎች በተለይ ደግሞ በፋኖ ስም የተባሉና በስፋት የተሰራጩ የመሳሪያ እንትን እንደ ስጋት የታየበት ሁኔታ ስለነበረ መንግስት የኔን monopoly of violence ይሻማኛል የሚል ነገር ውስጥ ስለገባ ይመስለኛል መሳሪያዎች እንዲሰበሰቡ ህዝቡ ተጥቀን ህዝቡ ውስጥ የተመተረው ተጥቀን እንዲሰበሰብ የምፈልግ ጉዳይ ይመስለኛል እና በሌላ በኩል ደግሞ ያው የአማራ ልዩ ኃይልና ሌሎች እንደዚህ ተዋጊ ኃይሎች ወደ መከላከያና ወደ ፌደራል እንዲቀላቀሉ የተሰራበት ሁኔታ ህዝቡን ሰላም አልሰጠውም ከያቱም የፕሪቶሪያው ስምምነት በተገቢው መልክ ተፈጻሚ ስላልነበረ ማለት ነው ሶ ይሄ ጉዳይ እየተባባሰ ሄዶ ወደ ከፍተኛ እንትን አደገ መጨረሻ ላይ ያው ህዝቡ ይሄ እንደ መለኮሻ ነጥብ ሆነ እንጂ ክራይሲሱን ሊፈጥሩ የሚችሉ ጉዳዮች መዘገብ ወይ መስተዋል ከጀመሩ ብዙ አመታት ተቆጥሯል ከአምስት አመት በላይ የነበረ ችግር ነው በዚህ አምስት አመታት ውስጥ ደግሞ የዲሳፖይንትመንት የተጠበቀውና ያገኘው ነገር የተለያየ መሆኑ ህብረተሰብ ውስጥ የፈጠረው የስሜት ችግር አለ የስሜት ብለምታሳንሱ አይደለም እና እነዚህ ነገሮች የፈጠሩት እንትን ነው ወደዚህ እንዲያመራ ያደረገው እና በዚህ ምክንያት የተፈጠረው እንትን ያው ሌሎችንም ቁስሎች እንደገና እንዲታዩ ለምሳሌ ከአማራ ክልል ውጭ አማራዎች ላይ የሚፈጸሙ ግድያዎች ጥቃቶች ማፈናቀሎች ወለጋ ላይ እንግዲህ በታሪካችን ለመጀመሪያ ጊዜ በዶዘር በግፍ በጅምላ የተቀበረው የአማርኛ ቋንቋ ተናጋሪዎች ወለጋ አካባቢ የነበሩት እና ይሄ ህዝብ ውስጥ የፈጠረው የተጠራቀመ ስሜት እንዲገነፍል ያደረገ ነውና የቲፒንግ ፖይንት የሚባለው ማለት ነው አንድ ብርጭቆ ላይ ጠብጠብ ታረገና የመጨረሻው ጠብታ እንዳለ ሁሉ ነገር ተፈሰው እንደምትችለው እንደዛ የሆነ ነውና መነሻው ያ ነው ከዚህ በኋላ ደግሞ ማይዋል አሁን በተለይ በክልሉ ያለው ክራይሲስ ከተባባሰ በኋላ ከክልሉ ውጪ ያሉ ፖለቲከኞች ክልሉን ያለውን ቆስ የተረዱበት የተለያየ አይነት መንገድ አለ አንዳንዶቹ አረዳሮች አደገኛ ናቸው ይመስላሉ ግን አንድ እዚህ ጋር የሚነሳ ጉዳይ ግን አለ በተለይ የሌሎች ክልሎች ፖለቲከኞች እና ብሔርተኞች የክልሉን ተቃውሞና አመስ እንዴት ነው እየተረዱት ያለው አሁን እንግዲህ ሁሉ ነገር ታሪካዊ ዳራ ነው እና ይሄንን ታሪካዊ ዳራ ሰዎች በተለያየ መንገድ ተነሉታል ይገነዘቡታል እና ካየው በዋነኛነት የአማራውን አካባቢ እንቅስቃሴ በጥርጣሬና በስጋት የሚመለከቱት የትግራይ እና የኦሮሞ ናሽናሊስቶች ናቸው በዋናነት እነዚህ ሁለቱ አማራው ላይ የተጣመደ የፖለቲካ ትንቅንቅ አላቸው ይሄ ደግሞ እንግዲህ በእነዚህ ካለፉት 50 አመታት ጀምሮ እነዚህ እዚያ አካባቢ የሚፈጠሩ እንቅስቃሴዎችን እንቅፋት ሆኖ ያስቸግረናል የሚሉት የአማራውን ህብረተሰብ ነው እንግዲህ ለቅስቀሳና ለፕሮፓጋንዳ ጀመሩት መጨረሻ ላይ ግን እንደ እውነታ ተቀብለውት ትግሉ ከነገስታቱ ከደርግ ጋር ከወያኔ ጋር መሆኑ ቀርቶ ትግሉ ከአማራ ህዝብ ጋር መልክ እንዲይዝ የተደረገበት ሁኔታ ነው ያለው እና ህዝቡ የሁለቱን የመንግስትንና የህዝቡን ልዩነት ሊያስተውል በማይችልበት ሁኔታ ነበር የቅስቀሳ ፕሮፓጋንዳዎች ሲለቀቁ የነበሩትና ይሄ አረዳዳቸውን ይወስነዋል ሶ ለአማራው አካባቢ ላሉት ችግሮች ብዙዎች የርህራሄ ስሜታቸው ዝቅተኛ ነው ማለት ይችላለን እንግዲህ ይሄ አንዱ ከነበረው የፕሮፓጋንዳ የ50ና ከዛ በላይ አመታት የነበረው አንቲ አማራ ወይም ጸረ አማራ ቅስቀሳዎች የፈጠረው እንትን አማራ ክልል ውስጥ የሚደረጉ ነገሮችን ወይም በአማራው ላይ የሚፈጸሙ ምንም አይነት ኢሰባዊ ድርጊቶችን በቀንነት ያለማየት ችግርን
ሲፈጠር ቆይቷል አሁን ይሄረዳል ግን ከምን ይመነጭ ነው ይሄ እንግዲህ ያው ፓርቲዎቹ ሲያራምዱት የነበረው የፕሮፓጋንዳ ስትራቴጂ የጥላቻ ስትራቴጂ ነው ጥላቻ ነው እንደ እንትን የሚጠቀሙ ጥላቻ ብቻውን አይቆምም ጥላቻ ብቻውን አየር ላይ የተቀመጠ እንትን ነው ጥላቻ መሬት ላይ እንዲወርድ ወይ ብሄር ወይ ቋንቋ ወይ መሬት ወይ ክልል ሌላም ሌላም ነገሮች ይፈልጋል ስለዚህ ጥላቻን ብሄር ላይ አምጥቶ ማስቀመጥ ነበረባቸው ወይም የጥላቻ ኮርቻን ቋንቋ ላይ ማስቀመጥ ነበረባቸው እንደዚህ ያረጉ አያይዘው ይመግባቸው ስለነበረ የፖለቲካው ፕሮፓጋንዳ አማራውን ከነዚህ ነገሮች ላይ ተማይት የማይት አቅም አልነበራቸው ሶ ይሄ ነው እንግዲህ ብዙ ጊዜ አሉታዊ አመለካከት አማራው ላይ እንዲሆን የሚያደርገውና የአማራውን ትግል ወይም የአማራውን ሰቆቃ ወይም የአማራውን ችግር ሌሎቹ በተገቢ ሁኔታ መገንዘብ እንዲያቀታቸው የሚያደርጋቸው ማለት ነው በተለይ ከዚህ አሁን አንተ ከፈጠር ከነገርከን ነገር አንጻር የአማራ ብሔርተኞችና ፖለቲከኞች ካውንተር ናሬት ለመፍጠር አለመሞከራቸው እንዲህ አይነት የተዛባ በተለይ በአማራ ህዝብ ላይ የተዛባ አይነት አመለካከት ሌሎች እንዲኖራቸው አድርጓል ብለታምናለ? ኦ yes በጣም ግናቱም አንደኛ አንተ ሌላው ሰው አንተን በዘሩዋቢልነት የማይረዳ ከሆነ ያንን ስዕል የማስተካከል የመጀመሪያ ኃላፊነት ያንተ ነው። ስለዚህ አማራው አካባቢ ይሄ ነገር አልተሰራም። ለበርካታ ዓመታት ጸረ አማራ የሆኑ ትርክቶች፣ እንቅስቃሴዎች፣ ዘመቻዎች፣ ግድያዎች፣ መፈናቀሎች ይፈጠራሉ። አማራው ግን ይሄንን በተቀናጀና መልክ ባለው ሁኔታ ካውንተር አላደረገም። ዝም ብሎ አንዱን አማካኝ የሆነ አቨሬጅ የምትለውን ዜጋ ከሌላ ክልል በትጠራና አማራ ምንድነው ብለህ ብትለው ወይ ነፍጠኛ ነው ይላል፣ ትምክተኛ ነው፣ ትቢተኛ ነው፣ እብሪተኛ ነው ይላል። በዚህ አሉታዊ እንትን ነው የሚገልጸው። ግን ሪያሊቲው እንደዛ ነው ወይ? ሪያሊቲው ሌላ። ብዙ ጊዜ አማርኛና እንግሊዝኛው የተሻለ የሚገልጸው ይመስለኛል። ለምሳሌ የአማራው ጥያቄ የእብሪት የትቢት ወይም የትምክት አይደለም። ኢትዮጵያ ትኖር ነው። እንደውም ትክክለኛና በጣም ተፈላጊ ጥያቄ ነው። ኢትዮጵያን እናስቀድም፣ ሁላችንም አብረን የምንኖረው ኢትዮጵያን አስቀድመን ነው የሚል ፍልስፍና ነው አማራው ጋር ብዙ ጊዜ የሚንጸባረቀው። አማራ በታሪኩ ለመጀመሪያ ጊዜ ብረት ያነሳው አሁን ነው፣ የጦር መሳሪያ ያነሳው። ነገር ግን ምንድነው አማራ ክብሩን ይወዳል፣ ትቢተኛ ነው ምናምን የሚሉት ስሞች፣ አሉታዊ ነገሮች እየተነጠፉ ሲመጡ አማራው ያ አይደለም የትቢት ወይም የብሪት ወይም የትምክት ጉዳይ ሳይሆን የክብር የዲግኒቲ ጉዳይ። አሁን በእንግሊዝኛ ዲግኒቲ ኦነር ሪስፔክት ይያልክ ተተነተነዋል። አማርኛ ላይ እነዚህ ቃላቶች መጥተው ክብር ላይ ብቻ እንትን ይላሉ። ክብር ስትል ደግሞ በአማርኛ አንዱ ከፍ አንዱ ዝቅ ያለ ነው። ያ ሳይሆን ዲግኒቲ እንዴት ነው? አሁን እኔ አንተ እኩል ሰዎች ነን፣ አንተን አከብራለሁ፣ አንተም እኔን ታከብረኛለህ። ስለዚህ አንተም ከኔ አትበልጥም፣ እኔም ካንተ አልበልጥም። ተደጋግፈን ተከባብረን እንኖራለን። ያ ዲግኒቲ ነው። አማራዊ ዲግኒቲ ጥያቄ ነው የሚያነሳው እንጂ ሌላው ላይ የራሱን ዊል ጭኖ ምናምን አይደለም። ኢትዮጵያ የምትለው ነገር ግን ስትኖር ለሁላችንም የጋራ ቤታችን ነች፣ እሱ ላይ እንስራ ነው። ስለዚህ እቺን ቤታችንን ለሁላችን እንድትጠቅም አድርገን እንስራ የሚል ተደጋጋሚ የሆነ እንትን ይንጸባረቃል። ለዚህም ደግሞ ያ ብቻ ሳይሆን የተከፈለው መስዋዕትነት፣ የተፈለገውን ያክል መስዋዕትነት ሲከፍል የኖረ ህብረተሰብ እንደ ማህበረሰብ። ሌሎቹ አሁን ይሄ ነገር ለረጅም ጊዜ ሄዱ አማራ አካባቢ ይሄን የኢትዮጵያዊነቱን እንትን አጉልቶ የማየቱን ነገር መደበቂያ እንደሆነ አድርገው እንትን የሚሉት አሉ። መደበቂያ ቢሆን አማራ ድሮ ነበር መሳሪያ የሚያነሳው፣ ድሮ ነበር ትግል ውስጥ ገብቶ። ይህ አሁን የተጀመረው ነገር ምን መደበቂያ አይደለም፣ ግን እዛ ጋር የጸና እና ጠንካራ እምነት ስላለው ነው። አሁንም ቢሆን እኮ እዚህ አካባቢ የሚደረጉ እንቅስቃሴዎች ኢትዮጵያ የሚለውን ነገር ዝቅ አያደርግም። በተመጣጣኝ ሁኔታ ነው አብሮ እንትን እያደረገ እየሄደ ያለው። ነገር ግን አሁን የመጣው የህልውና ጉዳይ ነው። ስጋቱ፣ ጭንቀቱና የሁኔታዎች እንደተፈለገው አለመሄድ እና ደግሞ ለውጥ ይዞት የመጣው ተስፋ ብን ብሎ እንደጠፋ ሆኖ ሲታየው ነው ከዛ በኋላ ፍራስትሬት እያደረገ መጨረሻ ላይ ወደ ግራስሮት ሪቮሉሽን የምትለው ይሄ ከታች የሚመነጭ አብዮታዊ የሚመስል ንቅናቄ የተፈጠረው። እና እነዚህ ነገሮች ናቸው የአማራው እንትን። ሌላው የሚረዳው በዲግኒቲ አይደለም፣ ሌላው የሚረዳው በኦነር ወይም ደግሞ በሪስፔክት ከእንትኑ በላይ ማለት ነው።
ሂዩማን ዲግኒቲ ለሁሉም እየተሰጠ እንትን በአማርኛ እንዴት እንደምገልጸው አላውቅም። እንግሊዝኛው እንትን ይሰጣል፣ ሰፊ አማራጭ ይሰጣል ነው። የሂዩማን ዲግኒቲ ጥያቄ ነው። እንከባበር፣ አንተ ማክበረኝ እኔም ላክብር፣ ህፃናት በእኔ ስም የሚጠሩ ህፃናትን አትግደል፣ ሴቶችን አትረድ፣ መንደር አታቃጥል፣ አታፈናቅል እያለ ሲጠይቀ የዲግኒቲ ጉዳይ ነው። ይሄ ነገር አልቆም ሲል የሆነ ሰዓት ላይ አይበቃም እንዲህ አልበዛም ወይ የሚል ነገር ይመጣል። ይሄ ነው ይህንን ችግር የፈጠረው። ሌላው ግን ይሄን አማራው ተመልሶ ወደ ስልጣን የመምጣት ፍላጎት የራሱ የሆነ የግል ክልላዊ የበላይነት እንትን ለማለት እንደሆነ ተደርጎ ነው የሚታዩ። እዚህ ጋር የአማራው ኤሊቶች አማራውን የሚወክሉ ሰዎች ወይም ደግሞ ስለ አማራው ግድ ይሰጠናል የሚሉ በዚህ ደረጃ የሰሩት ነገር የለም። በእነዚህ አምስት ዓመታት ውስጥ እንኳን ወያኔ ሄዱ፣ ወያኔ ያለ ስለ አማራ ማውራት አይችልም፣ በጎ ነገር ማውራት አይቻልም። አሁን እንኳን ወያኔ ከሄደ በኋላ በእነዚህ አምስት ዓመታት ውስጥ የተሰራ ነገር የለም። የኦሮሚፋን ቋንቋ በግዕዝ ሆሄያት እንቀርጻለን ብለው ደብረ ብርሃን ዩኒቨርሲቲ ሪሰርች ጀምር ያለው ምናምን አለ፣ የውሃሽታ ሆኖ ነው የቀረው። በጣም ቀላል ነገር ነው። ይህን ያክል አንድ ዩኒቨርሲቲ የአንድን ቋንቋ በሌላ ሆሄያት አዶፕት የማድረግ እንትን ኦልሬዲ የነበረም ስለሆነ ኢትዮጵያ ውስጥ ነበር ሪሳ የተለያዩ መጽሔቶች፣ ጋዜጦች በኦሮምኛ የታተሙ ነበር፣ በግዕዝ ፊደላት ማለት ነው። ያልነበረ ነገር አልነበረም። እሱን ሞዲፋይ የማድረግ ነገር ነበር፣ ግን ይህን ማድረግ አልቻሉ እና ደብረ ብርሃን ዩኒቨርሲቲ በዚህ እንትን ላይ እስካሁን የተጨበጠ ነገር አልሰጠም። ስለዚህ አማራዊ ኤሊት ምንድን ነው እየሰራ ያለው? አማራው በሌላው እይታ ምን ውስጥ ነው ያለው? ሌላ አውሬ ተደርጎ የተሳለ ህዝብ ነው። ይህንን የማስተካከል ስራ እንኳን እስካሁን በተጨባጭ ሁኔታ የሰራ የለም። ከሌላው ብሔር ብሔረሰብ ጋር ያለውን ግንኙነት ሊያስተካክል የሚችልበት ሁኔታ ይሄ ባልሆነ ቁጥር አማራው በአሉታዊ ሁኔታ በተቀረጸ ቁጥር የአማራውን አጀንዳ በትክክለኛ ሁኔታ የመረዳት ጉዳይ ሩቅ ነው የሚሆነው። ታውቃለህ፣ ብሪቲሽ ቢቢሲ የዛሬ 100 ዓመት አካባቢ የተፈጠረው የብሪቲሽን ኢንትረስት ፍላጎት ለዓለም ለማንጸባረቅ ነው፣ ዜና ለመስራት አይደለም። ግን ከዛ ጀርባ አብረው የሚሄዱ የእንግሊዞች ቫሊዩ አለ፣ የአስተሳሰብ ጉዳይ አለ፣ የእንግሊዞች ሸቀጦች አሉ፣ ቢዝነስ አለ፣ ኮሞዲቲ አለ፣ የፖለቲካል ኢንተረስት አለ። ይህን ሁሉ ነው ቢቢሲ ፕሮሞት የሚያደርገው። ግን እኛ የምናውቀው ዜናዋን ነው፣ ዜናዋን ሰማን። ከዜናው ቀጥሎ ግን የተለያዩ ፕሮግራሞች ይቀርባሉ። እነዚህ ፕሮግራሞች ለዓለም ሕዝብ በሚመች ሁኔታ እጅግ ከፍተኛ ቴስት በሚሰጡ ሁኔታ ነው የሚቀርቡት። ሰው ብዙ ሰው የቢቢሲ ሱሰኛ ነው። በተለይ እንደኔና እንዳንተ አይነቱ ደግሞ የሚዲያ ሰው ታውቃለህ፣ ቢቢሲ አንዴ ከከፈትክ መዝጋት አትችልም። ሶ እንዲህ አይነት ስራ አልተሰራም። ይህ ህዝብ የራሱ የሆነ ሪች የሆነ በጣም የበለጸገ ታሪክ ያለው ህዝብ ነው። ባህል አለው፣ የተለያዩ ነገሮች አሉት፣ እሴቶች አሉት። በእነዚህ እሴቶች መታወቁ ቀርቶ በትምክተኛነትና በነፍጠኛነት ሲታወቅ ይህንን የማስተካከል ኃላፊነት የራሱ ነው። ዘሩባቤል፣ ያንተን ገጽታ የማስተካከል ኃላፊነት የራሱ ነው። ይሄ አልተሰራም። እና አንዱም ችግር ይሄ ነው ብዬ ነው የማስበው። አንተ ያነሳቸው ጥያቄዎች አሉ፣ ከአማራ ህዝብ ጥያቄዎች ጋር ተያይዞ ማለት ነው። በርካታ አካላት በተለይ በክልሉ ቀውሶች ከጀመሩ አንስቶ ካለፈው መጋቢት ወር አንስቶ ማለት ነው የአማራ ህዝብ ጥያቄዎች ሊመለስ የሚችሉት ከአማራ ማህበረሰብ የወጡ አካላት ስልጣን ሲቆጣጠሩ ነው የሚል አመለካከት ሲንጸባረቅ ይስተዋላል። የምር እዛ ስልጣን ላይ ከአማራ ማህበረሰብ የወጡ ግለሰቦች ስልጣን ቢቆጣጠሩ የአማራ ህዝብ ጥያቄ ሊመለስ ይችላል? ምክንያቱም አሁን እንዳነሳኑ ቢያንስ ባለፉት 30 ዓመታት በአማራ ህዝብ ላይ የተተረከውን የሐሰት ትርክ ካውንተር ናሬት እንኳን ለማድረግ ጠንካራ የፖለቲካ አደረጃጀት እንደዚሁም ግለሰቦች የሉም ነበርና ነው። አዎ ልክ ነው። አሁን ብዙ ጊዜ ብአዴን የአማራው ትክክለኛ ስጋት፣ ጭንቀትና እንዲሁም አሳሳቢ ጉዳዮችን አድሬስ የማድረግ አቅሙ የተገደበ ነው የሚል እምነት አለ እና የትእዛዝ ተቀብሎ ነው የሚመጣው፣ ጉዳይ ፈጻሚ ነው፣ ተላላኪ ነው በሚል እንትን ነው አሁን ብአዴን እየታወቀ ያለው። ብአዴን ይሄንን ምን ያህል ትክክል እንደሆነና ይሄ አባባል ሚት ይሄ በእሱ ላይ እየተዘራ ያለውን እንትን ከእውነታው ጋር የተዛመደ ነው ወይስ አይደለም የሚለውን ነገር ፈትሾ አጥርቶና አለመሆኑን በሚያሳይ መልኩ የሰራበትና ህዝቡን ወደሱ የመለሰበት ሁኔታ ያልተሰራ ይመስለኛል። ቢሆን ኖሮ
بلصغن يامرا بلصغنا بارتي تبارو ك فانو اكبابي مقوطاتنا ايتطبقبتم نبر سو زاغا يالتسرى نغير عليه كفتت عليه بتغبي هونيتا يوكلن ادلم يميل سميت عليه لذي نو اون بزو زي مناوره يا امارا نا تيغراين نقناقيوچ انكسقاسيوچ انت ليونستاي تيغراي لا يالون انترست لماستطبق هوحات يجهونا امارا كليل لا يالون انترست لياستطبق يميشل ماستطبق ينبربت بلصغنا بتفلغو فطنه سلال هيدا طياقيو كهزو مط سو هي مياساي نغرال حزبو كمريت تنسو طياقيوچو بيملسو نورو اندي عينس نغر وسط ايغبام نبر من هيك دموان وانا عنده يملكوشا نطب يالنو يتتق مفتاتون غوداي اسملكتو يا مارا بلصغنا بارتي ازي لا ينبروا اقوام يتلسلسو كفيدرال جوفرمنت غا اي مونوبولي اوف فايولنس يمنغست مون حلبت بميلو صنو انتن لو سيهد ينبروا جن سغاتوچون يماسوجد بسغاتوچو غوداي لا توياتو سغاتوچون يماسقوم ليبون يزمون لب بمياسعرفو نيتا ያልሰራቸው ስራዎች አሉ እና ይሄ የስልጣንን ጥያቄ አስፈላጊነት ሊያስነሳ ይችላል ምክንያቱም አሁን ስልጣን ላይ ያለው ብሎ አማራን ህዝብ የሚወክለው ፓርቲ በህዝቡ ፍላጎት ልክ እየተንቀሳቀሰ አይደለም ከሚል የመነጨ ማለት ነው በጣም ጥሩ አሁንም እዛው አማራ ክልል ላይ ካለው ቆስ ጋር የተያዙ ጥያቄዎች ነው የማነሳለው ዋናው አጀንዳችንም እሱ ስለሆነ ማለት ነው በተለይ ቆሱ በክልሉ ያለው ክራይሲስ ከተባባሰ ወዲህ አንዳንድ አካላት የሚያነሱት ነገር አለ ከተለያየ ኢንቴንሽን ነው የሚያነሱት ግን መልስ ያስፈልጋል ብዬ ሰለማመን ነው በተለይ ጽንፍ የረገጠ ብሔርተኝነት በዚህ በቀውሱ ምክንያት ተፈጥሯል ወይም እየተፈጠረ ነው የሚሉ አስተያየቶች ይሰማሉ። የምር አማራ ክልል እንደዚህ አይነት አሁን ላይ እየተፈጠሩ ነው ልንል እንችላለን? እንደዚህ አይነት ብሔርተኝነት ጽንፈኛ አለ የሚለው ነገር ብዙ ጊዜ ለመቀበል ይከብዳል። because ጽንፈኛ ማለት አንድ ኤክስትሪም እኔና እኔ ብቻ የሚል ያመለካከት ወይም ያሳሰብ ዜ ያለው እንትን ነው ጽንፈኝነት እንደዛ ነው በዚህ ደረጃ አማራ ክልል ውስጥ ተጠናክሮ የሚንቀሳቀስ ጽንፈኛ አካል አለ ብሎ ለማመን ይከብዳል ግን ሁሌ ለሰዎች ዳር ያለው ዳር ይቆመው ወይም በዛኛው ዋልታ ላይ የቆመውን አካል ጽንፈኛ ብሎ የመፈረጅ እንትኑ ክፍት ነው ብዙ ጊዜ ግን ከፍላጎቱ አንጻር ትክክለኛ ጥያቄውን ከማስተናገድ አንጻር እንደዚህ አይነት ነገሮች ተፈትሽው ካላለፉ በስተቀር ጽንፈኞች ብሎ ያንን መፈረጁ ለኮንስትራክቲቭ ሎን ዲያሎግ ለመግባባት እንቅፋት ናቸው የሚሆኑት ብዬ ነው ማስበው። ቅድም አንተም ያነሳቸው ነገሮች አሉ። መሰረታዊ የሚባሉ የአማራ ህዝብ የሚያነሳቸው ጥያቄዎች አሉ። እነዚህን ጥያቄዎች የትኛው ማካል እንተን ይላቸዋል ያጣቸዋል ብዬ አላስብም በቅርቡ እንኳን ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እንኳን መሰረታዊ የሚባሉ የአማራ ህዝብ ጥያቄዎች እንዳሉበትም ሲያነሱ ነበር በባለፈው የአማራ ክልል ምክር ቤት ጉባኤም ላይ መሰረታዊ ጥያቄዎች እንዳሉ በርዕሰ መስተዳደሩ ዶክተር ይልቃል ከፋለ ሳይቀር ተናግረውት ነበር ግን ምን ይስተዋላል በኢትዮጵያ ፖለቲካ በተለይ ካለፉት ከአይለ ስላሴ ዘመነ መንግስት ጀምሮ እንዳለው የህዝብ ጥያቄዎች ሲጠለፉ ይስተዋላል ከዛን ወቅት አንስቶ ከዛን በፊት በነበሩት ወቅቶች ማለት ነው ያማራ ህዝብ ጥያቄ አሁን ባለው እንቅስቃሴ በመሃል እንዳይጠለፍ የሚል አይነት ስጋት የገባቸው አካላት አሉና አካሄዱ እንዴት ታይዋል አንተ እንዴ አይነት አደጋ ይጋረጥበታል ለታምናለ የመጠለፍ ሃይጃክ የመደረግ ነገር ምንድነው መሰለህ ኖርማሊ አብዮት እኛ እንኳን በታሪካችን ብዙ አብዮቶች አየን የደርግ አብዮት አየን የወያኔን አብዮት አየን የቄሮን አብዮት አየን እንዲያለ ይከተላል አሁን እዛ አይነት ሁኔታ ውስጥ ያለን ይመስላል እና አብዮት ብዙ ጊዜ ይሄ ግፍትሮ የሚመጣ ግብታዊ ለውጥ ነው የሚባለው ግን 2008 ጀምሮ የነበረው የቄሮ ጣቶች ንቅናቄ አብዮት ሊባል ይችላል ወይስ ተቃውሞና አመጽ ነው ሊባል ይችላል የለውጥ ፍለጋ ነው አብዮት ማለት ለውጥ መፈለግ ነው basically አልገዛም ከዚህ በኋላ በቃ በዚህ መልኩ አልሄድም የሚል ነው ነገን ላይ ይችላል የዛሬን አለመፈልጉን ነው የሚያቀው አብዮት ዲስትራክቲቭ የሚሆነው ለዚህ ነው ብዙ ጊዜ የሚጠለፈውም ለዚህ ነው የደርግን ዘመን እንቅስቃሴ ካየን
ወጣቶች እንቀሳቀሱ ነበር ተማሪዎች ዩኒቨርሲቲ ተማሪዎች በብዙ ሁኔታ ኒያፓም ሌሎችም እንደሚይሰሩ ግን መጨረሻ ላይ መጥቶ ማን ወሰደው ብረት ያለው ደርግ ወሰደው ደርግ ከወሰደው በኋላ እነዚህን ሁሉ የለውጥ ኃይሎች መጨፍለቅ ፈለገ ከደርግ በኋላ ወያኔ መጣ ወያኔ የኢትዮጵያን ህዝብ ፍላጎት ህዝቡ የሰላም የፍትህ የዲሞክራሲ ፍላጎት ነበረው በደርግ ጊዜ ሰላም አልነበረም ፍትህ አልነበረም ዲሞክራሲ አልነበረም ሰዎች ይሞታሉ ይገደላሉ ቀይ ሽብር ምናምን የታየው ታቀዋል በደርግ ጊዜ ነበረውና እነዚህ ሁሉ የህዝብ ጥያቄዎች ነበሩ ወያኔ ነኝ የመለስኩት ብሎ ይዞ መጣ ስልጣን ላይ ሲመጣ ወያኔ ያደረገው ምንድነው መልሱ እኔ ነኝ አለ መልሱ ደግሞ የብሄር ፖለቲካ ነውና ኢትዮጵያ ችግር በቋንቋ ያለ መናገር ችግር ነው እንጂ የዲሞክራሲ ምናምን የሚለው ነገር ማርጂናላይዝድ ነው ስለዚህ የብሄር ጥያቄ ሆኖ ህዋት የብሄር ፖለቲካ ነው በዛ መልክ እንትን አድርገውና ጠለፈው ማለት ነው የህዝቡን ፍላጎት ወደ ሌላ ነገር ብዙ ጊዜ እንደዚህ አይነት ነገር ይፈጠራል አሁን የዓለምን ታሪክ ካየ ለምሳሌ ዝም ብሎ አንድ ምሳሌ እንኳን የጀርመን እንኳን ብንጠይቅ ብናይ የጀርመን እንትን ሂትለር አንድ ቦታ ላይ ባደረጋት ንግግር ነው በ20 ደቂቃ 30 ደቂቃ ንግግር የጀርመን መኳንንትና መሳፍንት ልባቸው ቀለጠ እና ጀርመን ጀርመን ታላቆ ጀርመን ይያለ የጀርመን የብሶት ዘመን አስተዋወሰ ጀርመን ዲስ እንደተሸወደች በዚህ በቨርሳይል ስምምነት የሚባለው ማለት ነው እና ከዛ ስምምነት መልስ ጀርመን ተንኮታክቷለች ህዝቡ ቁጭት ውስጥ ገብቷል አላግባብ እዳ እንድትከፍል ተደርጓል ያ የከፈለችው የካሳ ክፍያ ጀርመንን አንኮታክቷታል ጀርመኖች ምሬት ውስጥ ነበሩ ግን ከዛ ትቢያ ተነስተው ትልቅ አገር ይሆኑ ባሉበት ጊዜ እሱ ጀርመኖች ውስጥ የነበረውን ድክመት አውቀውታል የከፍተኛነት ድክመት ያለመበገር የአሪያን የሚለው ስለዚህ እዛ ላይ መጫወት ነበረበት እዛ ላይ ሲጫወት ሁሉም ሰው ይሄ ሰው ተብሎ ሁሉም ሰው ሱን ፈለገ ኮሎኔል መንግስቱ እንደዚህ ሆኖ ነው የመጣው በወቅቱ በዛ ግሩፕ ውስጥ ከነበሩት ያመራር ሰዎች የተሻለ እይታ የተሻለ አገላለጽ የተሻለ ቁፍጠና ነው የሊደርሺፕ ኳሊቲ የነበራቸው ሰው ነበሩ ጠለፉት ማለት ነው በአንድ ቀን ስብሰባ ነው እንግዲህ ያው ብዙ ጊዜ ይወራል እና እንዲህ አይነት ሁኔታ ላይ ህዝቡ ለውጥ በተራበበት መድረክ ላይ አንድ ሰው ብቅልና የህዝቡን መሰረታዊ ፍላጎት የሚነካ ነገር ይናገራል እና በ20 ደቂቃ በ30 ደቂቃ ንግግር ህዝቡን ኪስ ውስጥ ከቶ ይሄዳል ግን ያው ብዙ ጊዜ ማስቀጠል አይችልም በእንዲህ አይነት ነገሮች የተገኙ ለውጦች ተፈላጊውን ውጤት እንትናሉ ህዝቡም ያቀው ዛሬ ለውጥ መፈለጉ ነው ነገ እንዴት ሆኖ ፕሮግራም ሆኖ ወደ መሬት ይወርዳል የሚለው ነገር አይታየም ብዙ ጊዜ አመጽና አብዮት እንዲህ አይነት ነገሮች ይፈጠራሉ ሶ ወደ ይሆን ንቅናቄ ስንመጣ ለእንዲህ አይነት ነገር ያልተጋለጠ ነው ማለት አትችልም ምክንያቱም አንዱም አሁን የሚታየው የፓወር ቫኪዩም አለ በርግጥ ይሄን ያክል እንትን ያላመረር ሊሰራ ይችላል ወይ እንትን ነው አጠያቂ ነው እስካሁን ከፊት ይወጣ እኔ ነኝ እዚህ ንቅናቄ መሪ የሚላካል ይላል ምናልባት እንደ ስትራቴጂም ራሱን ደብቆ የሚንቀሳቀስ አካል ሊኖር ይችላል we don't know that ነገር ግን እዛ ውስጥም ራሱ አንዳንድ ጤናማ ያልሆነ ልብ ያለው ሰው እንደ ግለሰብ ሌሎችን ጨፍልቆ የራሱን እንትን ይዞ ሊወጣ ይችላል ስልጣን ታጓጓለች የበላይነት ታጓጓለች እና ትልቅ ሽልማት ነች እና ያ ሊሆን አይችልም ብሎ መደምደም አይቻልም አንድ ጥያቄ ላንሳል አንዳንድ አካላት በተለይ ካለፉት ሳምንታት ወዲህ ግጭቱ በክልሉ ያለው ክራይሲስ መባባሱን ተከትሎ ሲያነሱት የነበረው ነገር ምንድነው ከመሪነትም ጋር የተያዘው ነገር በዛው ላመጣለ ስለፈለኩ ነው ጎጃም አካባቢ ያለው ንቅናቄና ጥያቄ ሌላ ነው ጎንደር አካባቢ ሸዋም ሁሉም ያለው ጥያቄና ንቅናቄ ሌላ ነው የሚሉ ነገሮች ይሰማሉ በዚህ ታምናለህ የተለያዩ ናቸው ማለት እንችላለን እና ጎጃም አካባቢ አንድ የሚቀበለውን አካል እዛ አካባቢ ሌላ አካባቢ ያለ መቀበል አይነት ነገር አለ የሚል ነገር ሲያነሱ ይስተዋላል ይሄን ለማለት በጣም ይከብዳል ምክንያቱም ውስጥ ገብተህ ተቀባይነት ያገኘው ማን ነው የተነፈገውስ ማን ነው የሚለው ነገር ለይቶ ማወቅ አለ ይሄ በሌለበት ሁኔታ እንግዲህ ኖርማሊ ስማቸው የሚነሳ ሰዎች ጥቂት ናቸው ከዚህ እንቅስቃሴ ጋር በተያያዘ እና እነዚህ ሰዎች ተቀባይነት አላቸው ከአካባቢያቸው ውጪ ያላቸው በሚለው እንትለማል ቦታው ላይ ሆነ የሆነ ኦብዘርቬሽን ማድረግ አለበት ለዚህ በደፈናው ለዚህ ብሎ መናገር ይከብዳል
እንግዲህ ባለፉት አመታት በተለይ አምስት አመታት በቀውስ ውስጥ ነው ያሳለፈው ሀገሪቷ በቀውስ በግጭት ለዚህም ደግሞ በጦርነት በተለይ ከዩክሬኑ ጦርነት እጅግ ደማሳሽ ነው የተባለው የሰሜኑ ጦርነት የተደረገበት ወቅት እንደሆነ እናስታውሳለን። በዚህ መሃል እንደ አንድ ትልቅ ነገር የሚነሳው የኢትዮጵያዊነትና የክልላዊነት ተቃርኖ ነው። ይሄ ለግጭቶች ሁሉ መነሾ ነው ይባላልና የኢትዮጵያዊነትና የክልላዊነት ስሜቶች ተቃርኖ የግጭቶች መሰረት ነው ይባላልና በዚህ አውድ የአማራና የበተለይ የትግራይን ልዩነት እንዴት ነው ልናየው የምንችለው? ያው እንደማሳያ እነሱ ነው። አዎ ትክክል ነው። ቤዚካሊ በመሰረቱ ሁሌ ግጭት ካለ የአረዳድ ያስተሳሰብ የፍልስፍና የጥቅም እና የመሳሰሉት ነገሮች ልዩነት አለ ማለት ነው። ስለዚህ በማህበረሰብ ተቀራኔ እንትን ከለካ ነው ህብረተሰብ ብዙ ጊዜ ህብረተሰብን የሚያጋጩ ነገሮች ሶስት ነገሮች ናቸው። እሱም አንዱ ኢኮኖሚ ነው፣ ሁለተኛው ስልጣን ነው፣ ሶስተኛው ክብር ነው። ሌሎቹ በዚህ ውስጥ ነው እንግዲህ ዘርፍ ያወጣም ታያቸው። አሁን የአማራውና የትግራዩ አካባቢ የፖለቲካ መስተጋብር በእነዚህ 50 አመታት ውስጥ እየሰፋ የሄደበት ሁኔታ እንመለከታለን። አማራው የሚለው እንግዲህ በተለምዶ የምናየው እስካሁን ድረስ ትጥቅ እስኪጀመር ድረስ ኢትዮጵያን የማስቀደም አጀንዳ ይቅደም ነው። ክልሎች አካባቢ ብሔርተኝነት ስሜት አለ። ሶ በብሔርተኝነትና በኢትዮጵያዊነት መካከል የተፈጠሩ የእሴት ልዩነቶች አሉ እና አንዱ እሴት አንደኛው ማጥፋት ነው የሚፈልገው። ሶ ግን እሴቱን ብቻ አይደለም የሚያጠፋው፣ ከእሴቱ ጀርባ ያለውንም ህዝብ ሊጎዳ በሚችል ህልውናውን ችግር ላይ ሊከት በሚችል ሁኔታ ነው እነዚህ ልዩነቶች እየተስተናገዱ የመጡት። ሶ ይሄ ነገር ከብሔርና ከህዝቦች ግጭት ውጪ የአይዲያ ወይም የእሴቶች ልዩነትን የማስታረቅ ወይም ደግሞ እነሱን አፋትኮ የተሻለ ነገር የማውጣት ሂደት አልተካሄደም። ቤዚካሊ ዲሞክራታይዜሽን ሂደት የሚሰጥ ይሄንን ነው። አንተም ያለህን ትነግረኛለህ፣ እኔም ያለኝን እነግርሃለሁ። ማላልፈው መስመር አውቀዋለሁ፣ ማታልፈው መስመር ታውቀዋለህ። በዚህ ውስጥ እየተግባባን የምንችለው ነገር ላይ እያተኮርን እንሄዳለን። ያለመታደሉ ነው። ታሪካችን ግን ሀሳባችንን ከመግለጻችን በፊት እጃችን ነው የሚቀድመው። በተለይ ፖለቲከኞቻቸው ፖለቲከኞቻችን በዚህ የተጠመዱ ናቸው። ከሀሳብ ይልቅ ሀሳቢውን ይባላል ብዙ ጊዜ እና የማሳበብ እንትን ውስጥ ነው የሚገቡት። አንተ የዛኛው ሙሉ በሙሉ ችግር እንደሆንክ ተደርጎ ነው የሚሳልል። ስለዚህ የህብረተሰብ እሴት እየተለያየ በሄደ ቁጥር እሴቱ ላይ የሚሰሩት አካላት ለምሳሌ አንድ የሰሞኑ ምሳሌ ውስጥ አሸንዳ፣ አሁን በዓል ነው እንግዲህ ሰሞኑ የአሸንዳ ጊዜ ነው። አሸንዳ ትግራይ ክልል ይከበራል፣ አማራ ክልልም ይከበራል። በዋናነት ሁለቱ ጋር ነው የሚከበረው እና አሸንድዬ ይሉታል እነዛ አሸንዳ ይላሉ። እና አስታውሳለሁ የዛሬ 7 ዓመት 8 ዓመት አሸንዳ እየገነነ ሲመጣ አማራ ክልልም ያው ይሄ ነገር እንትማ። ከዛ በፊት አማራ ክልል ያው ብዙ ጊዜ ምንም አይነት እንቅስቃሴ የሆነ በኢንቲሚዴሽን ውስጥ ስለነበረ በተጽዕኖ ስር ስለነበረ ራሱን እንደፈለገ አይገልጽም ነበር እና ባህሉ አለ አማራ ክልል ውስጥ ያሸንዳ ባህል ግን ወደ እንደዚህ አሁን ፋሽን መጥቶ ነበር። እንግዲህ ጎንደር የጥምቀት፣ ደብረ ዘይት ቢሾፍቱ የሬቻ ምናምን፣ ይሄ በመጣበት ጊዜ ትግራይ ደግሞ አሸንዳን አጉልቶ የማምጣት ነገር መጣ። ከዛ አማራ ክልል ይሄ በዓል መከበር ሲጀምር የትግራይ አክቲቪስቶች በስም ባልጠቅሳቸው ደስ ይለኛል፣ ግን በጣም ጉምቱ የምትላቸው ባህላችንን እየሰረቁ ታሪካችንን እየሰረቁ የሚለው እንትን ውስጥ ከተቱት አሸንዳን። ብዙ ጊዜ ህወሓቶች እንደዚህ የሚሉት ነገር አለ፣ የትግራይ እንትን አማራው ታሪካችን እየሰረቀ ምናምን። ነጥቡ መስረቁ አልነበረም። አንተ ጋር ያለን ባህል ሌላው የሚጠቀመው ከሆነ ወይም ሌላው ከወሰደውና ኢሚቴት ካደረገው ተጽዕኖ ፈጥረሃል ማለት ነው። አሜሪካኖች እኮ የተለያየ ፋሽን ማስታወቂያቸው ምናቸውን የሆነ በየቀኑ ሲያጨናንቁ ነው የሚሉት ተጽዕኖ ለመፍጠር ነው። በብዛት ተሳክቶላቸዋል። የለበስከው ጂንስ የአሜሪካ እንትን ነው፣ የለበስኩት ሸሚዝ የአውሮፓ እንትን ተጽዕኖ ነው፣ ከረባቱ የነሱ ተጽዕኖ ነው። ሶ ሰረቀን ብለው አንተን የእኛን ከረባት ሰርቆ ነው ብሎ ብሌም ሊያደርጉ አይችሉም። እንደዛ አይደለም መታየት የነበረበት።
ባህላችን ተቀባይነት አለው ማለት ነው ሌላውን አትራክት ያደርጋል ማለት ነው ወይ ከአማራ ክልል ወደ ትግራይ ሄዶ ሊሆን ይችላል ወይ ከትግራይ ክልል ወደ አማራ መጥቶ ሊሆን ይችላል ዊ ዶንት ኖ ይሄን ታሪክ ነው የሚያውቀው አሁን እዚ እንት ላይ እንትና ነው እንትን ብለን ልንል አንችልም ግን ያ የፖለቲካው ስሪት ምን ያደርጋል የታሪክ ሽሚያ የባህል ሽሚያ የእሴት ሽሚያ ምናምን ሲከተናል ሶ የአማራውና የትግራዩ ኮንፍሊክት በእንዲህ በእንዲህ አይነት ነገሮች እያደገ የመጣ ቅራኔ ነው ይህንን ቅራኔ ኤሊቶቹ ሲወስዱት ወደሚያሰፋው ልዩነት ወደሚያሰፋው እና ራይቫሊዝም ፉክክር እኔ በልጣለሁ እኔ በልጣለሁ አይነት ውስጥ ተገባ ቤዚካሊ ማንም ከማንም አይበልጥም ሁሉም የሰው ልጅ ነው ሁሉም የራሱ ሴት አለው ሁሉም ካልቸር የየራሱ ፋንክሽናል የየራሱ ጥቅም አለው ያ ነው ነገሩ ግን የተጣመድንበት የብሔር ፖለቲካ ፉክክር ውስጥ ከተውናል ስለዚህ እኔ ይበልጣል እኔ ይበልጣ ስንባባል እንወላለን ግን ሁሉም አባቶቻችን ሰርተው ያለፉት ነው እኛ ምን እንጣላበት እኛ የፈጠርነው አንድም ነገር የለም ይሄ ትውልድ የፈጠረው አንድም ባህል የለም አሸንዳ 200 ዓመት ከዛ ፊት የነበሩ ዶክመንቶች አሉ ሌሎች ነገሮችም እንደዛው ጥሩ መልሽዋሉ ጥያቄው አዎ ሞጫው ላይ በኋላ ደግሞ ሞጫው መንገድ ላይም ስለምናወራ ዛም ላይ እንደምትነካካው ተስፋ አደርጋለሁ ወደ የመጨረሻው የመፍቴ ሐሳብ ከማቅረባችን ልክ አንድ ጉዳይ ላንሳለሁ ከዚሁ ከአማራ ክልል ጋር ተያይዞ የመጨረሻው ጥያቄ ላርገውና ከዚህ ከኤርትራ መንግስት ጋር ተያይዞ በርካታ ጉዳዮች እነሳሉ በተለይም ከሰሞኑ የኤርትራ ጦር በተጠንቀቅ እንዲቆም ታዟል የሚሉ መረጃዎች መውጣታቸውን ተከትሎ በአማራ ክልሉ ቀውስ አስመልክቶ ከመንግስት ጋር የተያዙ ነገሮች ይነሳሉ በተለይም የአማራ ክልል እንቅስቃሴ እያደረገ ያለው ፋኖ በኤርትራ መንግስት ይደገፋል የሚል ነገር እንሰማለን ጭምጭምታዎችና የምርት የኤርትራ መንግስት ፋኖን የመደገፍ ፍላጎት ሊኖረው ይችላል በድንበር ላይ ሰራዊትን የማሰለፍና የማስጠጋት በተጠንቀቅ የመቆም እንትን ሁሌ ግጭት ያለበት አካባቢ ነው ጉርቢቶች እንደያዝ ግጭት ውስጥ ካሉ ያንን ማድረግ ግዴታ ነው ቢኮዝ በገፍ የሚገባ ስደተኛ ሊኖር ይችላል የታጠቀ ኃይልም ገብቶ ዘረፋ ሊያካሂድ ይችላል ገበሬዎችን ሊያንገላታ ይችላል ብቻት የተለያዩ የሰላምና ጸጥታ ችግሮች ሊፈጠር ይችላል ስለዚህ መንግስታት ሁሌ የጉርቢት ሀገሮቻቸው ላይ ችግር ካለ እነሱ ድንበር አካባቢ ጠበቅ የሚሉት ነገር አለ ከዛ የተለየ ነው ቢያላም ነው የአማራ ክልልን እንቅስቃሴ የኤርትራ መንግስት ይደግፋል ወይ ምናምን የሚሉ ጭምጭምታ ይኖራል አንዳንዴ ተሰማዋል እንዴም ባለር ዜናም ሆኖ ታያዋል አንዳንዴ ዩቲዩብ ላይ ግን ያም ይሆን አይመስለኝም ምክንያቱም የኤርትራ መንግስት ከኢትዮጵያ መንግስት ጋር የጸና ግንኙነት አለው እና ብዙ ጊዜ የኤርትራ መንግስት ትራዲሽን ይሄ ደብል ስታንዳርድ ምናምን አይጫወቱም ግን የህወሓትን እንትን ያው በአይነ ቁራኛ ይከታተሉታል ግን በህወሓት ትግል ጸረ ህወሓት እንትን ውስጥ አማራው የተሻለ ፓርትነር እንደሚሆን የታወቀ ነው የኤርትራን ኢንተረስት ሊያስጠብቅም ይችላል ለራሱ ሲል በሚያደርገው እንትን ማለት እንቅስቃሴ እንትን ሊኖር ይችላል ምናልባት የአማራውን ኬዝ ሲምፓታይዝ የማድረግ ነገር ሊኖር ይችላል መቀብ እንዲህ ቢያደርጉ ምናምን ነገር ግን ወታደር አስገብተ የአማራን እንትን የማገዝ ነገር ግን ከፌደራል መንግስት ጋር በቀጥታ እንትን ሊያደርግ ይችላል ነገር ግን ፋኖች ለምሳሌ ከኤርትራ መንግስት ጋር የራሳቸው የሆነ የግንኙነት እንትን ሊፈጥሩ ይችላሉ። ድሮ ወያኔ ሲያደርገው ነው ወያኔ አሁን በየሀገሩ እየሄደ ቢሮ ሱዳን ቢሮ ይከፍት ነበር ሶማሌ ቢሮ ነበረው ናይሮቢ ቢሮ ነበረው እና እንዲ ፋኖች አሁን ምናልባት ኢንተርናሽናላይዝ ካደረጉት የውጭ ግንኙነታቸውን ኤርትራ ላይ ቢሮ ክፈቱልን ሊሉ ይችላሉ። የኤርትራ መንግስት ይቀበለው አይቀበለውም እነሱ ነው የሚያውቁት። ያው ብዙ ጊዜ እንዲህ አይነት እንቅስቃሴዎች ይሄንን እንትን ይፈልጋሉ የውጭ ገዛ ይፈልጋሉ የውጭ ቢሮዎች ይፈልጋሉ የተለያየ ነገርና አንዳንድ ጊዜ የጉረቤት ሀገር ነው የሚመረጠው ለእንደዚህ አይነት ነገር የውስጥ እንቅስቃሴ ሲኖር የኤርትራ መንግስትም አሁን ሱዳን ውስጥ በከፍተኛ ሁኔታ በ30 አመቱ ትግል ውስጥ የሚንቀሳቀሰው ከሱዳን እየተነሳ ነበር ወያኔም እንደዛ ነው የነበረውና ምናልባት እንዲህ አይነት ነገር ወደፊት ምናልባት ግን እሱ ለመሆን ደግሞ በኢትዮጵያ መንግስትና በኤርትራ መንግስት መካከል የቆረጠ እንትን መምጣት አለበት። ያ በሌለበት ሁኔታ የኤርትራ መንግስት ፋኖን ያግዛል ብሎ ለመቀበል ይከብዳል።
እንግዲ ከተባባሰው የአማራ ክልል ቀውስ ጋር በተያያዘ እንግዲ በተለይ በዚህ ሳምንት የተባበሩት መንግስታት ድርጅትን ጨምሮ 20 የሚሆኑ የአውሮፓ ሀገራት ግጭቱ እንዳሳሰባቸውና አስቸኳይ የድርድርና የሰላም ውይይት እንዲካሄድ ጥሪያቸውን እያቀረቡ ይገኛል። እንደ አንድ የአማራ ክልሉንና በተለይ በኦሮሚያ ክልል ያለውን ግጭት ለመፍታት አስቸኳይ ውይይትና ድርድር እንዲካሄድ የሚጠይቁ ድምጾች በርክተዋል። እንደውም የኢትዮጵያ የምክክር ኮሚሽን የሚባለውም ከትናንትና ይመስለኛል መንግስት ጋር ግጭቶች በሚፈቱበት መንገድ ዙሪያ ውይይት ጀምረያለው የሚል ዜናም ተለጥፎ አንብቤ ነበርና ከዚህ ጋር ተያይዞ የአማራ ክልል አሁን ላለበት ቀውስ እንደዚሁም ደግሞ ኢትዮጵያ ላለችበት ቀውስ መውጫው መንገድ ድርድርና ውይይት ነው የሚሉ ድምጾች ይሰማሉ። አሁን ላለንበት ቀውስና ውጥንቅጥ መውጫው መንገድ ምንድነው? አሁን ኢሚዲየት ክራይሲስ ምን እንትን ለማለት ድርድር በጣም የተሻለው አማራጭ ነው። ምክንያቱም ሁለት መስማማት የማይችሉ ሰዎች ወደ አፈሙዝ ከዞሩ የመግባባት እና የልዩነቱ ስፋት ከፍተኛ እንደሆነ ጠቋሚ ነው፣ በቂ ማስረጃ ነው። እና በዚህ መካከል ደግሞ ተገዳዳሪ የሆኑ ኃይሎች ናቸው። የአማራ ክልል በጣም ብዙ ህዝብ የያዘ ክልል ነው እና ይሄ ህዝብ ይሄን ያክል ህዝብ ያለው እንትን ንቅናቄው የማረከው ይመስላል። በየቦታው ሰፋ ያለ ድጋፍ እንዳላቸው ነው የሚታሰበውና ከተሞችንም ሲቆጣጠሩ ያለ ምንም ሬዚስታንስ ያለ ምንም ተገዳዳሪ ኃይል ነው ብዙ ጊዜ እንትን የሚሉት። ይሄም ያሳየህ ምንድነው እንግዲህ ህዝቡ ግሪን ላይት እንደሰጠ ወይም ከጎናቸው እንደቆመ ነው። ሶ እንዲህ አይነት ነገር በሚኖርበት ጊዜ በመንግስትና በእንደነዚህ አይነት አካላት መካከል ድርድር መካሄዱ በጣም ጥሩ የሚፈልግ ነገር ነው። ምክንያቱም ለምን እያንዳንዱ ሰው ይሞታል? የትግራይ ጦርነት የቆመው ለምን የሚቀጥለው አንድ ሰው ይሞታል ብለን ነው ብሎ ይናገሩ ነበር የድርድሩ መሪ ሬድዋን ሁሴን። እና ልክ እንደዛ እዚህም ለምን ሰው ይሞታል? መከላከያ ስለምን ይሞታል? መከላከያ ስለምን በውስጥ እንትን ይጠመዳል? ምክንያቱም ከፍተኛ አሳይመንት ያለው ብሔራዊ ደህንነትን የማስጠበቅ ከውጭ ጠላቶች ጋር የመገዳደር ነው እንጂ የውስጥ ችግሮች ውስጥ እየሄደ ሲማገድ መኖር የለበትም። ምክንያቱም እያንዳንዱ ወታደር ትልቅ የህይወት ቫሊዩ አለው እና ይህን ከወገን ጋር ያጣላ ማጋጨት የለበትም። ይሄንን የሚያስተውል መሪ እና አመራር ካለ በጣም ትልቅ ብሌሲንግ ነው። ወደ ድርድር መምጣቱ በጣም እንት ነው እንግዲህ የሽግግር መንግስትም አንድ ይነሳል። በተለይ በአማራ ክልል ከሰሞኑ ግጭቱ ጋር ተያይዞ የሽግግር መንግስት በክልሉ ይቋቋም የሚል የመፍትሄ ሐሳብ ያደመጥን ነበር። አዎ ይነሳል፣ እሱም የምትሰማው ነገር ነው። ምክንያቱም ያው ብልጽግና የአማራ ክልል ብልጽግና የህዝቡን ጥያቄዎች የመመለስ አቅም የለውም እና የሆነ ሌምዳክ አይነት እንትን ነው የሆነ የጀርባ አጥንት የሌለው ተብሎ ነው የሚታሰበው እና ከዛ የመነጨ ስጋት አለ። መጨረሻ ላይም በቃ ስላልቻለም ነው ከክልሉ ወጥቶ ትልልቆቹ መሪዎች ወደ አዲስ አበባ የሸሹት ማለት ነው። እና እዚህ ሆነው ነው አሁን እየተንቀሳቀሱ ያሉት። እዛ ያሉትም በፍርሃት ውስጥ ነው ያሉት፣ ሴኩሪቲ የላቸው ነው። ግን ይሄንን ሲስተም ለመቀየር የሽግግር መንግስት አስፈላጊነት እንትን ሊል ይችላል። እንዴት ይቋቋማል፣ ማን ይመራዋል፣ ማን ምን ይሆናል የሚለው ነገር ያው ዲቴይሉ መሰራት አለበት። ግን ከመጣላት እና የተዋጋህና የተባላህ ከመኖር አብረህ ችግርህን መፍታት የምችልበት የጋራ ጥምር አሰራር፣ ጥምር አወቃቀር ቢኖርህ በሳልነት ይመስለኛል። እንግዲህ አሁን ላይ አማራ ክልል ያለው ቀውስ በኢትዮጵያ አጠቃላይ ኢትዮጵያ ፖለቲካ ውስጥ ያለው ውጥንቅጥ ማሳያ ነው ተደርጎ ይወሰዳል እና አጠቃላይ ከዚህ ውጥንቅጥ እንድንወጣ ምንድን ነው መደረግ ያለበት? አሁን እንግዲህ ምንድን ነው እንዲያ ነገር ስታነሳ ታሪካዊ ዳራውን ማየት አለብን። አሁን ይሄ ድንገተኛ ክራይሲስ ነው፣ ቀውስ ነው። ግን ቀውሱ ስር የሰደደ ዘመናት ያስቆጠረ ነው። በህብረተሰብና በህብረተሰብ መካከል የተፈጠረ የልዩነት የሴት ልዩነት፣ የአስተሳሰብ ልዩነት፣ የፖለቲካ ፍላጎት ልዩነት፣ የጥቅም ፍላጎት ልዩነት፣ እነዚህ ነገሮች የፈጠሩት ችግር ነው። ስለዚህ ይህንን ችግር እንፈታለን ብለን ካሰብን የምንፈውስ ከሆነ ወደኋላ ሄደን የት ጋር ነው ችግራችን የጀመረው የሚለውን ማየት አለብን። ቅድም እንዳነሳ ነው በብሔርና ብሔርተኞችና በኢትዮጵያውያኑ ኢትዮጵያዊነት ብሔርተኞች መካከል የሚባሉት እነሱ ኮታንኮት በሁለቱ መካከል ያለው የሴት ፍትጊያ ነው ይሄ ችግር ወደዚህ ይዞ ነው የመጣው። እነዚህ ፍትጊያዎች ብዙ ጊዜ
የሚወሰኑት በአፈሙዝ የሆነ ስለመጣ ነው አንዱም ትልቁ ችግራቸው ወደ ሐሳብ ይወረድ አይደለም ቢኮዝ በርተኞች ሁሌ አንድ እንትን ይፈልጋሉ አንድ ማሳበቢያ ይፈልጋሉና አማራው ፐርፌክት ታርጌት ነበር ለዚህ አጀንዳ ማስፈጸሚያ ያማራውን እንትን ጥሩ ታርጌት አድርገውታል ቆይቷል ተጨባጭው እንደዛ ላይሆን ይችላል ሁሌ እንደምናወራው ኢትዮጵያ ውስጥ ያማርኛ የሚናገር መንግስት እንጂ ለአማራ ህዝብ ይብላይነት ይቆም መንግስት ኖር ያቀ ይሄንን ለትግራዋይው እንዴት ነው ተታስረደው ይሄንን ለኦሮሞው እንዴት ነው ተታስረደው ይሄ ቢስራ ያው ያማራዎቹ ይሆንና በሌላ በኩል ደግሞ የሌሎቹ እንዴት ነው እኛ ምን እንጠላለው ዝም ብለ ትግሬ ስለሆንክ ስለ አማራው ያለህ እንትን ዝግ ነው አማራ ስለሆንክ ስለ ትግሬ ያለህ ስሜት ዝግ ነው ሶ ይሄንን እንዴት ነው አብረን ምን ፈትሽው በሁለት ህዝቦች መካከል ያንድ ሀገር ህዝቦች ሁለት ሆነ ሁለት የተለያየ ነገር ሆነ በቋንቋ በብሔርና በመሬት በጂኦግራፊ ተለያይተው እየተዋጉ እስከ 1 ሚሊዮን ህዝብ የሚያልቀበትን ጦርነት ካሳለፈን በኋላ ቆም ብለን ማሰብ አለብን። ይሄንን ቆም ብሎ ማሰብ ካልተቻለና ያንን የመድፈር እስከ መጨረሻው ውሳኔ ድረስ አስፈላጊውን እርምጃ የመውሰድ የማስተካከያ እርምጃ ማለት ነው። ስልጣን መልቀቅም ከሆነ ስልጣን እስከ መልቀቅ ድረስ ለሌላ ማስረከብም ከሆነ እስከ ማስረከብ ድረስ ያ ድፍረት ከሌለ ወደ መፍትሄው ልንሄድ አንችልም። ምንድነው የተዘራው ነገር በጣም ከባድ ነው። አንድ የአውሮፓ ከተማ ምሳሌ ልንገራ። አንዲት ትንሽ ከተማ ነች። ከሁለተኛው የዓለም ጦርነት በፊት 7000 ሰዎች ይኖሩባት ነበር። እዛች ከተማ ውስጥ ይሄ በጣም ትልቅ ማሳያ ፖይንት ነው። አሁን ላለንበት ችግር በደንብ አድርጎ ቁልጭ አድርጎ ያሳያል። አውሮፓ በ20ኛው ክፍለ ዘመን እቺ ከተማ የኢንዱስትሪ ከተማ ነች። እዛች ከተማ ውስጥ ከሁለተኛው የዓለም ጦርነት በፊት ሁለት ወንድማማቾች ጫማ ቤት ከፍተው ጫማ ይሰራሉ። እናታቸው ሰርቪስ ቤት ሰጣቸው። የእናታቸው ሰርቪስ ቤት ውስጥ ሆነው ይሄንን ይሰራሉ። እየሰሩ ጫማ ይሸጣሉ። የሁለተኛው የዓለም ጦርነት ሲመጣ እህታቸው መጣችና መንግስት ልጆችን ብሔራዊ ውትድርና ሊወስዳቸው ነው። እባካችሁ እናንተ ፋብሪካ ውስጥ ቀጠሩልኝና ያምልጡ ብላ ትጠይቃቸዋለች። በጀርመን የሁለተኛው የዓለም ጦርነት ጊዜ ስራ ላይ ከሆንክ ብሔራዊ ውትድርና ይመለከተ በስራ አግዝ ነው የምትባለው። ሰው እንዲህ ብላ ትለምናቸዋል። ከዛ ትልቅየው ኃይለኛ ጀርመናዊ ነው። ከጀርመን የበለጠ ምን አለ እዚህ ፋብሪካ ገብተው የሚርመጠመጡት ይሄዱና ለሀገራቸው ይዋጉ ብሎ ዞሮ ብሎ ፊት ነሳት ማለት ነው። ትንሽው ከፋው ቀራ ነው። ልጆቹ ሄዱ። ሁለት ወጣቶች ሄዱ። ከጦርነቱ በኋላ አልተመለሱ። ከዛ እህታቸው መጣ። በቃ በጣም አበደች። ያው በእናንተ እናንተን ብታርጉ ልጆች ይተርፉ ነበር፣ ቢያንስ አንዱን እንኳን ብታስተርፉልኝ የሚል እንትን አለች። በዚህ ቅሬታ ትንሽው በጣም ተከፋ። ግጭት በሁለቱ መካከል ይነሳቸው ሰፋ። መናቆር ጀመሩ። ከዛ እናታቸው ውጡልኝ ከዚህ አለች። ውጡልኝ ራሳችሁን ይችላችሁ እዚህ እናንተን ኮተት መስማት አልፈልግም ብላ አባረረቻቸው። ሲያባሩዋቸው ሁለቱ በዛች ከተማ ውስጥ እንትን ይዛሉ። አንዱን ዛለ በመሐከል ሚያ አንዱ እዚህ ጋር የራሱን ሾፕ ከፈተ፣ የጫማ ፋብሪካ። ያው ያኔ በእጅ ነው የሚሰራው። ይሄኛውም እዚህ ከፈተ። አሁን የስፖርት ጫማ ነው የሚሰሩት። ከስፖርት ጫማ ወደ ማሊያ፣ ቲሸርት ምናምን ሙሉ የስፖርት ጥጥቅ እንትን ማለት ጀምሩ። እና የስፖርት ጥጥቅ እያመረቱ ሲሄዱ በሁለቱ ወንድማማቾች መካከል ግን ስር የሰደደ ጥላቻ እና ቅራኔ አለ። እዚህኛው ቤት ስለዚህኛው ቤት አይወራ፣ እዚህኛው ቤት ደግሞ ስለዚህ አይወራ። ይህን ያክል ልዩነቱ ሰፋ። ከዛ ሄደ እዚህ ፋብሪካ ያለው ሰራተኛ የዚህን ፋብሪካ ልብስ መልበስ አይችልም፣ እዚህ ፋብሪካ ያለው ደግሞ የዚህን ፋብሪካ ጫማን በልብቱታ መልበስ አይችልም። ወደ ሰራተኞቹ እንዴት እንደገባ ተመልከት። ቆየና ትንሽ እዚህ ፋብሪካ ውስጥ ያለው ወዛደር እዚህ ፋብሪካ ያለችን ሴት ማግባት አይችልም፣ የዚህ ፋብሪካ ወዛደር ደግሞ ከዚህ ፋብሪካ ሚስት ማግባት አይችልም። አንድ ከተማ ውስጥ ናቸው። ይህንን አስተውል። የአንድ ሀገር ህዝብ ናቸው፣ ወንድማማቾች ናቸው። ይሄ ወንዝ ጂኦግራፊካል ልዩነት ነው እንጂ መሰረታዊ አስተሳሰብ ልዩነት ሊፈጥር የሚችል ደንቀራ አይደለም። ይሄ በመሆኑ ምክንያት ከንቲባው በጣም ይቸገራል። ሁሌ በየአመቱ የእግር ኳስ ውድድር ይዘጋጅና ሲያወዳድሩ ከንቲባው መጥቶ ዋንጫ የሚሰጠው እሱ ነው። እና ሁለቱም ፋብሪካዎች ክለቦች አሏቸው፣ ስፖንሰር ያደርጋሉ። ከንቲባው እዛ ቦታ ሲገኝ የዚህኛውን ቱታ ከላይ የዚህኛውን ከታች አደረገ።
ጫማ የሚያደርገው አንዱን ከዚህ አንዱ ከዚህ ነው የግራውን ከዚህ የቀኙን ከዚህ ነው አንድ ከተማ ውስጥ ነው ማይንድ ዩ ከዛ ወደ 67 አመት ከቆዩ በኋላ እነዚህ ወንድማማቾች ተራ በተራ ወደ ከዚህ ዓለም በሞት ይለያሉ ፋብሪካዎቹ በጣም ስላደጉ አሁን በትልቅ ደረጃ ኢንተርናሽናል እንትን ኖሯቸው ከተለያዩ ሀገሮች የመጡ ማናጀሮች ናቸው የሚመሯቸው ከዛው ይሄን ነገር ሁሉ እነዚህ ማናጀሮች ያሳስባቸውና በሆነ አጋጣሚ ተገናኝተው ለምን ይሄን ነገር አንፈታው እስከመቼ ይሄ ከተማ ሲታመስ ይኖራል ከንቲባው እስከመቼ ሁለት ጫማ ያደርገ የኛን ውድድር ይመረቃል ብለው ተነጋገሩና ምን እናድርግ ሲባል የሆነ አመት ላይ አይ ቲንክ 2001 ካልሳሳትኩ አመት ምርቱ ወላችኋለሁ ተገናኝተው ቶርናመንት አዘጋጁ የእግር ኳስ ውድድር እና የዓለም የሰላም ቀን ላይ በዛ አመት ምርት ሁለቱ ኩባንያዎች እንዲታረቁ ፕሮግራም ወጣ እነዚህ ቆምጣ ከዚህ የራሳቸው ቲሸርት ከዚህ እነዚህም እንደዚህ ቆምጣ ከዚህ ቲሸርት ከዛ እንትን አድርጎ ከንቲባውም እንደፈለገ ለብሶ ቱርናመንቱ ተዘጋጀ የዚህ ፋብሪካ ሰራተኞች ከዚህ መልበስ እንዲችሉ ተፈቀደ ተበረታታ በነጻ እንትን ማለት ተጀመረ እና ችግሩ ተፈታ በሰላም መቀጠል ጀመረ እነዚህ ሁለት ኩባንያዎች አዲዳስ እና ፑማ ናቸው ምሳሌ ከመን ታሪክ አሁን እንዳንድ የሶሻል ወይም ፖለቲካል ኬዝ ስተዲ ይሄንን ተመልከቱ ጀርመኖች ለሀገራቸው በጣም የሚሞቱ ህዝቦች ናቸው ደና ኢንተሌክቹዋል ካፒታል ያላቸው ያስተሳሰብ የውቀት ደረጃቸው ጥሩ የነበረ በወቅቱ በቂ የሆነ የሀብት እንትን ያለበት አካባቢ ነው ድህነትም ያን ያክል የለም በዚህ ውስጥ የነበረች አንድ ከተማ በሁለቱ ወንድማማቾች ጸብ ተተመስ ነበር አክቲቪስት የለም ሶሻል ሚዲያ የለም ፕሮፓጋንዳ የለም ካድሬ የለም የፖለቲካል መሪ የለም ምንም ነገር በሌለበት ሁኔታ ያንድ ከተማ ህዝቦች ይሄን ያክል መቃቃር ከቻሉ የኛ ህዝብ ለምን ያህል ጊዜ ለምን ያህል መርዝ እንደተጋለጠናስ ትግሬው ለምን ያህል ጊዜ ነው የጥላቻን ሲመገብ ይኖር አማራውስ ኦሮሞስ ሌላውስ እንግዲህ አንድ ከተማ ህዝቦች በዚህ ደረጃ ሊጣሉ የሚችሉ ከሆነ ያለ ምንም አክቲቪስትና ያለ ምንም ሄት ስፒች የጥላቻ ዘመቻ ፕሮፓጋንዳ እኛ ላይ የዘነበውን የጥላቻ ውርጅብኝ ተመልከቱ በየአመቱ በየቀኑ በየምናምኑ አንዱ ይመጣል አክቲቪስት ነኝ ይላል አንዱ እንትን ነኝ ይላል አንዱ ምናምን አፉን አይጠብቅም ለከት የለውም እንደፈለገ ነው የሚያወራው እንደፈለገ ነው የሚያጠለሽ እንደፈለገ ነው የሚፈርጅ ከዛ አንተም ሳታቀው ውስጥ ዴቨሎፕ ታረጋለህ የጥላቻ መርዝ የነደፋቸው ሰዎች ደግሞ ሌላውን ይሄዱ በጥላቻ ይነድፋሉ የከተማ ልጅ የፍቅር ልጅ ነው ይባላል ስለዘረኝነት የአዲስ አበባ ልጅ ዘረኝነት አይገባውም ብሔርተኝነት አይገባውም ይባላል አዲስ አበባ ልጅ ሲሄድ ብሔርተኝነትን ዜሮ ያደርገዋል በብሔርተኝነት የተለከፈ የክልል ልጅ ሲመጣ ደግሞ አዲስ አበባ ሲገባ ይሟሟለታል ያ ነገር ይቀንስለታል እንደዚህ ሆኖ እንደሚኖረው ይላል ክልል ሆኖ ግን ጥላቻ ነው የሚመጋገበው ምክንያቱም ከላይ የሚመጣው የሚወርደው ዝናብ የጥላቻ ዝናብ ስለሆነ ስለዚህ በዚህ ደረጃ እኛ መታየት አለብን ህዝቡ በዚህ ደረጃ መታየት እስኪችል ድረስ እርቅ ሊመጣ አይችልም እና ይሄን የዘመናት የቅርጭጭት የትርክት ቅርጭጭት እየፈተግን ማስወገድ አለብን ፖለቲከኛውን እንዳለ መስማት እንዳለ መቀበል የለበትም ወደ ምራሱ ኢንተረስት አለ ወገንህን እንድትጠላ የሚነግረህ ፖለቲከኛ ካለ ቆም ብለህ ማሰባል ለምን ነው ዘሩባቤል እንድጠላ ሰው የሚነግረኝ ለምን ትነግረኛለህ ሰው እንደሚከፉ ነገር አብሪው እንዴት እንደምንሆን ለማት ነግረኝም የሚል ቻሌንጅ ለካድሬው እና ለዚህ ለቀስቃሹ አክቲቪስቱ መቅረብ አለበት ጥላቻውን ጥላቻህን ዛ የራስህን ጥላቻ ወደኔ አታምጣው ወደ ወገኔ አትወሰደው ጥላቻ ካለ ራስህ ጥላቻን ቼክ አድርግ የሚል ሶሳይቲ አስፈልጋለሁ ያን ሶሳይቲ ለመፍጠር የሚችል አቅም ያለው አካል መንቀሳቀስ አለበት አሁን ባለው ሁኔታ ግን መንግስትም ራሱ የዛ አንተም ውስጥ ስለገባ ከዛ ወጥቶ ማሰብ አይችልም በዚያ አምስት አመታት ውስጥ ህዝብና ህዝብን የሚያቀራርብ ነገር አንድም ነገር ተሰርቶ አላየነው ይሄ በማይሰራበት ሁኔታ ለውጥ መጠበቅ አንችልም the same thing ያርክ የተለየ ለውጥ እንጠብቅ አንችልም so የሚሻለው ነገር ኢትዮጵያ ህዝብ ኢትዮጵያ ብሔር ብሔረሰቦች አንዱን ተባብሩ ነው ኢትዮጵያ ብሔር ብሔረሰቦች ተባብረው
ራሳቸውን ተደጋግፈው ካልቆሙ ተግባብተው ካድሬዎቹና ፖለቲከኞቹ መቼም ሊያስማሙ አይችሉ። ምክንያቱም የነሱ ህልውና ያለው በህዝቡ መለያየት ውስጥ ነው። የአማራ ህዝብና የትግራይ ህዝብ ሰላም ቢፈጥር የወያኔ የጥላቻ ዘመቻ አስፈላጊነት ዜሮ ነው የሚገባው። አሁን ግን ከጦርነቱ በኋላ የትግራይ ህዝብ የበለጠ ጽንፍ ውስጥ ገብቷል። የጥላቻ ጽንፍ ውስጥ እንዴት አድርገን ነው ተመለሰው? እነዚህ ሰዎች ከዛ ቦታ ከተወገ ይያሉ እንዴት አድርገን ነው በእነዚህ ሰዎች አልፈ ፍቅርን ማስተማር የምችለው? አማራ ክልል እንዴት አድርገን ነው ምንም ነገር ባልገባው አማራር ውስጥ እስካሁን ድረስ 5 አመት ህዋት የሌለበት እንት ውስጥ ስላማራ አንድ ነገር ተናግሮ ሌላውን ሐሳብ ማስቀየር ያልቻለ ብልጽግናን ብለው ሌላ አብንም ብለው ዋቴቨር እንዴት አድርገን ነው ለውጥ ማምጣት የምችለው? ችግሩ ያለው መርዙ የት ጋር ነው ያለው? ጥላቻው ላይ ነው ያለው። ጥላቻው ሄት ይሄ ጥላቻ ምንድነው? ምን ላይ ነው የተሸከመው? ጥላቻው በግሩ አይመጣም። ኮርቻ ይፈልጋል፣ ፈረስ ይፈልጋል፣ መኪና ይፈልጋል። ስለዚህ ፖለቲከኞቻችን ጥላቻን ብሔር ላይ ጫኑት፣ ጥላቻን ቋንቋ ላይ ጫኑት፣ ጥላቻን ካርታ ላይ ክልል ላይ ጫኑት። የብሔር ፖለቲካ ራሱን ችሎ ማንንም ብሔር እኮ ቢቆም ጥሩ ነው። የራሱ ሴቶች አሉት፣ የራሱ ስነ ምግባሮች አሉት፣ የራሱ ተግባቦቶች ይኖሩታል። ይሄንን ቢያዳብርና ቢያበልጽግ እኮ እሰየው ነው። ነገር ግን ይሄን ከማበልጽግ ፋንታ መጀመሪያ ጥላቻውን ካለማመዱት በኋላ ነው። በጥላቻው ውስጥ እንስሲ ስለሚል ቀድም እንዳልኩ አሸንዳይ ነኝ ነው ብሎ ስለ አሸንዳ ሌላ ነገር ነው የሚያስበው። አሸንዳ ሌላው ሲያከብረው የሚከፋው የኔ ነው የኔ ነው የሚባባል እንትን ውስጥ ይገባል። በባህል በዳንስ ትወዳደራለሁ እና ያንን ለማስወገድ ዋናው መልእክት ኢትዮጵያ ብሔር ብሔረሰቦች ተባበሩ ነው። እነሱ ካልተባበሩ ፖለቲከኞቹ በፍጹም ተስፋ ቆረጥ። ይሄ ሲስተም እስኪለወጥ ድረስ እዚህ ቲንኪንግ ውስጥ ያለ የፖለቲካ አመራር በሚናኝባት አገር ውስጥ በብሔርና ብሔረሰቦች መካከል ሙሉ ፐርፌክት የሆነ አንደርስታንዲንግ የሚኖር አይመስለኝም። ጥሩ ነገር ነው ያነሳው። በተለይም የአዲዳስና ፑማ ምሳሌ ጥሩ ለግጭት አፈታት ጥሩ እንደ ምሳሌነት የሚጠቀስ ነው። በእውቀቱ ስዩም ገጣሚ በእውቀቱ ስዩም አንድ ግጥሙ ላይ ተዘርቶብን እንጂ ተሰብከን አንወድም የምትል ስንኝ አለች እና እንዳልከውም በእርግጥ ለምንድን ነው የምንጠላለው የሚለውን ነገር ሁላችንም ልንጠይቀውና ከግጭት የመውጫ መንገዳችን ልናደርገው ይገባናል። ኦሃድ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህንን ይመስል ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ስለምትሰጡን ሀሳብ አስተያየት እጅግ አድርገን እናመሰግናለን። ሰናይ ቆይታ።